ሰላም እና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ እህቶቼ በጣም የሚጠቅማችሁን ቪዲዮዎች ይላችሁ መጥቻለሁ። በዛሬው ቪዲዮ ላይ አንድ ወንድ ሴትን ለትዳር በሚፈልጋት ጊዜ ለትዳር በሚያስባት ጊዜ ከሷ ጋር የተነከረ ፍቅር ትዳር መመስረትን በሚያስብበት ጊዜ የሚጠይቅሽን ጥያቄዎች እናያለን። እነዚህን ጥያቄዎች ብቻ መጠየቅ ግን በቃ ያገባኛል ይሄ ልጅ ማጣት የለብኝም ወደሚል መብሰልሰል ውስጥ ሊከትሽ አይገባም። ምክንያቱም ባለፈው አውርተናል የብዙ ህቶች የደካማ ጎን ደሞ ደካማ ጎናቸው በግልጽና ሌላውን ጾታ ሊያሰልች ሚስተካከል መፈላለግን ሊያጠፋ ስለሚችል እንዲህ አይነት ባህሪ ይሄ ልጅ ማጣት የለብኝም ወደሚል መብሰልሰል መግባት በቀላሉ ደክመታችሁን እንድታሳዩ ያደርጋል። እሱም ብቻ አይደለም ይሄ ልጅ እንዳላጣው የሚል መብሰልሰል በተቃራኒ ጾታ መካከል ሊኖር የሚገባውን የተስተካከለ የሚጣጣም የሚግባባ መፈላለግ ሚዛኑን ያዛባል። አንድ ጾታ ላይ ያጋደለ ነገር እንዲታይ ያደርጋል። ያ ደግሞ በቀላሉ ተቃራኒ ጾታ ላይ የመሰልቸት ስሜትን ሊፈጥር ይችላል። ስለዚህ እነዚህ ነገሮች ማወቅ መልካም ነው ሳለ ይሄን ነገር ማወቅ ግን ለግለሰቡ መልካም ባህሪን እንድታሳዩ ከግለሰቡ ጋር ያላችሁ ፍቅር ግንኙነት የተነከረ እንዲሆን ጤናማ ነገሮችን እንድታደርጉ ማለትም እስከ ትዳር ሊያስቀጥል የሚችል መግባባትን አካላዊም ስናምሮ መግባባትን እንድትፈጥሩ ነው እንጂ ከሱ ውጭ መኖር አልችልም ይሄ ልጅን ማጣት የለብኝም ወደሚል መብሰልሰል እንድትገባ አይደለም። በባለፈውም ብያለሁ ያለኔ መኖር አትችይም ያለኔ መኖር አትችይም ምን በድርጊትም በንግግርም ከመያንጸባርቅ ወንድ ራሳቸውን አርቁ ብለናል። የራሱን ተወዳጅነት አንቺ ለሱ ያለሽን ፍቅር ለመግለጽ አንቺን ከመያወርድሽ ወንድ ራስሽን ጠብቂ። የጤናማ ፍቅር ስላልሆነ አንቺነትሽን ሳይቀበል አንቺን ሚስት ማረግ ፍላጎት ሊኖረው አይችልም። ግልጽ ነው አይደል ማለት የፈለኩት? ማንነትሽን ሳይቀበል ሚስቱ ሊያረግሽ አይችልም። አንቺን ቆንጆ ነሽ ሚስቴ ለመሆን በቂ ነሽ ማለት እሱ የተበለጠ አይነት ስሜት እንዲሰማው የሚያረክ ከሆነ እሱ አስቸጋሪ ነው የሚሆነው። ምክንያቱም ሌላውን ዝቅ በማድረግ ሌላውን በማዋረድ ራስን ከፍ ለማድረግ መጣር በራስ ያለ መተማመን ግልጽና ቁልጭ ያለ ባህሪ ነው ብለናል። እንዲህ አይነት ነገር ውስጥ መግባት አያስፈልግም። ነገር ግን እነዚህን ባህሪያት ማወቅ መልካም ነው። የመጀመሪያው በተለይ መጀመሪያው በፍቅር ግንኙነት ውስጥ ረጅም ጊዜ ለቆዩ ጥንዶች ነው። 2 አመት ሊሆን ይችላል፣ 4 አመት ሊሆን ይችላል፣ 1 አመት ሊሆን ይችላል። 2 አመት አብረሹ ሆነሽ 4 አመት አብረሹ ሆነሽ 1 አመትና ከዛም በላይ አብረሹ ሆነሽ ስለወደፊቱ ምን ታቅጃለሽ? የዚህ ፍቅር መጨረሻ ውጤቱ ምን እንዲሆን ታስቢያለሽ? ምን እንዲሆን ትፈልጊያለሽ? አጠቃላይ አብራችሁ የቆያችሁበት ጊዜ በጨመረ ቁጥር ስለፍቅር ውጤቶች ጥያቄ ማሳብ ማያነሳ ከሆነ አስቸጋሪ ነው። የፍቅር ውጤቶች በባለፈው አይተናል። ቤተሰብን ማስተዋወቅ ሊሆን ይችላል፣ ቃል ኪዳን ቀለበት ማድረግ ሊሆን ይችላል፣ ስለ ትዳር ማሰብ ማቀድ ሊሆን ይችላል። ይሄ ምንም ከሌለ ግን ጊዜ በጨመረ ቁጥር አብራችሁ በቆያችሁ ቁጥር እነዚህ ነገሮች ማይንጸባረቁ ከሆነ አስቸጋሪ ነው። ምክንያቱም ባለፈው አውርተናል ወንድ ልጅ ሴት ልጅ ፍቅር ውስጥ ገባ ስለሚያስጨንቋት ጉዳዮች አእምሮው ስለሚፈጠሩ ጥያቄዎች በደንብ ይረዳል። ሴት ልጅ ፍቅር ውስጥ ገባ በልቧ ለማሰብ ብትጋለጥም አእምሮው ውስጥ ግን የሚፈጠሩ ጥያቄዎች አሉ። በልብ ማሰብ ምን እንደሆነ አይተናል። ግለሰቡ ያደረሰብን ያለውን አካላዊም ስናምሮም ጉዳት አለማየት ግለሰቡ ከኛ ጋር መሆኑ ላይ ብቻ ማተኮር ውስጣችን ልባችን የሚፈልገው ግለሰቡን ስለሆነ ከግለሰቡ ጋር ማሳለፍ ስለሆነ ግለሰቡ ይበድለንም ያጥፋም ለኛ ክብር አይኖረውም ያን ማሟላትን የሚፈልገው ልባችሁ በልብ መመራት ማለት የማመዛዘን አቅም አይኖራችሁም። የተደረገ ያለው ነገር ጤናማ ነው ወይ? እኔ ገደቤን እያለፍኩ ነው ወይ? ግለሰቡ ያከበረኝ ነው ወይ? አስገድጀው ነው ወይ ያወራኛለው ብላችሁ እንዳታስቡ ያረጋችኋል። በልባችሁ ማሰብ በልባችሁ መመራት ያን ያክል ተጋላጭ በትሆንም ሴት ልጅ ግን ደግሞ አይምሯ ውስጥ የሚፈጠሩ ጥያቄዎች እንዳሉ ወንድ ልጅ ጠንቅቆ ያውቃል። ሴት ልጅ ፍቅር ግንኙነት ውስጥ ስትገባ ይሄ ግለሰብ ይሆነኛል ወይ? እስከ ትዳር አብሮኝ ይቀጥላል ወይ? ወይስ እድሜን እየበላ ነው? እድሜን በማይጠቅም መንገድ እያባከንኩ ነው ወይ? የግለሰብ ከኔ ጋር አብሮ የመኖር ወደፊት ትዳር የመመስረት ፍላጎት አለ ወይ የሚል ጥያቄ እሷውስ እንደሚፈጠር ያውቃል። ጉዳዩ ግድ የመስጠትና ያለ መስጠት ነገር ነው። ትኩረት የመስጠትና ያለ መስጠት ነገር ነው። ወንድ ልጅ
ለትዳር ሲያስብሽ እንዲህ አይነት ሁኔታዎች ላይ ግድ ይሰጣዋል። ግድ ሲሰጣው ደግሞ ሐሳቦችን ጥያቄዎችን ያነሳል። ግልጽ ነው አይደል? ወደፊት ከሚኖራችሁ ህይወት ጋር ሊገናኝ የሚችል ብዙ አይነት ሐሳቦችን ጥያቄዎችን ያነሳል፣ ይጠይቃልም፣ ይመልሳል። እንዲህ አይነት ማህሪታዊበት አላችሁ ካለበለዚያ ግን አስቸጋሪ ነው የሚሆነው። ለትዳር የሚፈልግሽ ወንድ ልጅ እነዚህን ጥያቄዎች በተደጋጋሚ የማንሳት የመጠየቅ ባህሪ አለው። ግልጽ ነው አይደል? ሁለተኛው የፍቅር ግንኙነታችን ወዴት ያመራ ነው? ጤናማ ፍቅር ለእናንተ ሌላቸው ወንዶች የነሱ ፍላጎት እስከ ተሟላ ድረስ የሚፈልጉት ከናንተ የሚያገኙት ነገር እስካለ ድረስ ከናንተ እስካገኙ ድረስ የፍቅር ግንኙነታችሁ ወዴት ያመራ እንደሆነ የመጠየቅም የማወቅም ፍላጎት የሚላችሁ። ለምሳሌ በሆነ ነገር አለመግባባት ሊፈጠር ይችላል። በፍቅር ግንኙነት ውስጥ አለመግባባት ይፈጠራል። ሁለት የተለያየ ጾታ ይቅርና ተመሳሳይ ጾታም ያለመግባባት ሁኔታዎች ይፈጠራል። ያደግንበት አስተዳደግ፣ ማህበረሰቡ ብዙ ሁኔታዎች ያለመግባባትን እንዲፈጥሩብን ሊያረጉ ይችላሉ። አለመግባባት ጤናማ ነው። በሆነ ነገር አለመግባባት ሲፈጠር መኮራረፍ አብሮ ሊመጣ ይችላል፣ መዘጋጋት አብሮ ሊመጣ ይችላል። እኔ ግን ሁሌም እናንተ ናችሁ ነገሮችን ለማስተካከል ለመፍታት ምጥሩት። እነሱ ብዙም ደንታ ግድላቸው። በተቃራኒ ግን ጤናማ ፍቅር ላንቺ ያለው ወንድ ስለ ትዳር ካንቺ ጋር የሚያስብ ወንድ ነገሮችን ችላ አይልም። የሐሳብ መጋጨት ተፈጥሯልና በመካከላችሁ ለተወሰነ ሰዓት ለተወሰነ ቀን መኮራረፍ ተፈጥሯልና አንቺ ካላወራሹ አንድ ወር ሁለት ወር ሶስት ወር አንድ አመት አይዘጋሽም። ነገር ግን አሁንም ሁልጊዜም አለመግባባት ሲፈጠር ግን እናንተም ጥረት ማሳየት ይጠበቅባችኋል። ምክንያቱም ሰው ሊሰለች ይችላል፣ ሰው ነውና። ሁልጊዜ እሱ ከሆነ ችግሮችን ለመፍታት የሚጥረው ከእናንተ ምንም አይነት ጥረት ማያይ ከሆነ ሊያቆም ይችላል እሱ። ከዛ ውጭ ግን ከስር ከመሰረቱ እንዲህ አይነት ሁኔታዎች ከሌሉ ከእንደዚህ አይነት ሰዎች መራቅ ያስፈልጋል። ምክንያቱም እነዚህ ግለሰቦች ፍቅር ግንኙነት ውስጥ ያሉት ወይ ብቻቸው መሆን ስላልፈለጉ ነው ወይ እናንተ ስላስገደዳችኋቸው ነው። ግልጽ ነው አይደል? እንዲህ አይነት ባህሪ የሚያሳዩት ችግር ሲፈጠር፣ አለመግባባት ሲፈጠር፣ መኮራረፍ ሲፈጠር፣ ነገሮችን ለመፍታት ከእናንተ ጋር ለመግባባት ይቅርታ ለመባባል ምንም ደንታ የማይሰጣቸው ፍላጎት የሚያሳዩ ከሆነ ተጠንቀቁ። እነዚህ ግለሰቦች አብረዋቸው ያሉት ወይ እናንተ አስገድዳችኋቸው ነው ወይም ደግሞ ብቻቸው መሆን ስላልፈለጉ ነው፣ ለጊዜያዊ ነገር ነው የመጡት። ለትዳር የሚያስብሽ ወንድ ግን እንዲህ አይነት ባህሪን አታዩበትም። ቅድምም ብያለሁ፣ የመግባባት አንዱ ሂደት በሐሳብ አለመስማማት ነው። ምክንያቱም ተቃራኒ ጾታ ጋር በሐሳብ አለመግባባት በተፈጠረ ቁጥር የተቃራኒ ጾታን አቋም እያወቃችሁ ነው ማለት ነው። ለብዙ ሴቶች ከዚህ በፊትም ብያለሁ፣ ለሁላችሁ ተቃራኒ ጾታ የሚለውን ነገር ሁሉ እሺ አዎ ማለት ተገቢ አይደለም ብለናል። ምክንያቱም በራስ መተማመናችሁን ከምታሳዩበት መንገድ መካከል ትክክል ያልሆነውን ነገር ትክክል አይደለም በዚህ ምክንያት ብሎ ማስረዳት መቻል ለመናገርም ፍቃደኛ መሆን ነው ብለናል። ተቃራኒ ጾታ እንዳይከፋው ብላችሁ የምታደርጉት ሁሉ ነገር ጤናማ ትርጉም ላይሰጥ ይችላል። ምክንያቱም ተቃራኒ ጾታ ሚስቱ ሊያረጋት የሚፈልጋት ሴት በራሷ መቆም የምትችል መሆን አለባት። ግልጽ ነው አይደል? በእንዲህ አይነት መንገድ ማሰብ ያስፈልጋል። በፍቅረኛሞች መካከል አለመግባባት ሊፈጠር ይችላል፣ ምክንያቱም ፍጹም እንከን የሌለበት ፍቅር ስለሌለ። ጤናማ ፍቅር የሌላቸውም ደግሞ ጤናማ አመለካከት የሌላቸው ፍቅር ግንኙነት ውስጥ ከእናንተ ጋር የመጡት ቅድም ባልኳቸው ጤናማ ባልሆነ ምክንያት የሆኑ ወንዶች ግን እናንተ ዝም ካላችሁ እነሱ አንድ ወርም አንድ አመትም ሶስት ወርም አራት ወር ዝም ይላሉ። ያኔ ለምን ስትሏቸው ዝም ስላልሽኝ ነው ይሉሻል። ለትዳር የሚፈልግሽ ወንድ እንዲህ አይነት ባህሪ አያሳይሽም፣ በተቃራኒውን የሚያሳይሽ። ሶስተኛው ለምን ፍቅረኛሽ ልታረግኝ ፈለግሽ? ይህን በሁለት አይነት መንገድ ልናየው እንችላለን። ምክንያቱም አንዳንድ ወንዶች ይህን ጤናማ ባልሆነ መንገድ ስለሚጠቀሙት ለምን አፈቀርሽኝን አንዳንድ ወንዶች ይህን ጥያቄ የሚጠይቁሽ ከአንቺ በአካላዊ ውበት እንደበለጡ ለማሳየት ነው። ግልጽ ነው አይደል? ለምን ወደድሽኝ አፈቀርሽኝ ሲሉሽ ከጀርባቸው ያለው ፍላጎት ከአንቺ በአካላዊ ውበት እንደሚበልጡ ለማሳየት ነው። መገለጫ የሚሆናቸው ደግሞ በተለይ አይዞሽ፣ በአካል በበልጥሽም በቁንጅና በበልጥሽም፣ ብዙ ሴቶች ጋር መሄድ ብችልም፣ ብዙ ሴቶች ቢፈልጉኝም፣ ከኔ ጋር ለመሆን ቢጨቀጭቁኝም፣ አይዞሽ ጥዬሽ አልሄድም
በውበት ከአንቺ ቢበልጥም አታስቢ፣ ጥየሻሌድም በድርጊትም በተግባርም ያሳያሉ። በተመሳሳይ መንገድ ግን አካላዊ ከአካላዊ ውበት ይልቅ ውስጡን እንድታይ የሚጠይቅሽ ወንድም አለ። ለምን ወደድሽን ያፈቀርሽን ሲልሽ አካላዊ ውበቱ ላይ ብቻ አትኩረሽ፣ እንድታደንቂው በምታደንቂበት መንገድ አንቺን ለማውረድ ሳይሆን ትክክለኛ ምክንያትሽን ለማወቅ የሚጠይቅሽ ወንዶችም አሉ በተቃራኒው አንቺን ለማውረድ ይህን ጥያቄ የሚጠይቁሽ ወንዶች አካላዊ ነገር ላይ ብቻ እንድታተኩሪ ነው የሚፈልጉት። ከአካላዊ ነገር ወጣ ብለሽ ልታደንቂያቸው ስትፈልጊ ወሬ ይቀይራሉ፣ ሌላ ነገር ማውራት ይጀምራሉ። በተቃራኒው ግን ለምን እንዳፈቀርሻቸው እውነት መረዳት የሚፈልጉ ለትዳር የሚፈልጉሽ ወንዶች ከአካላዊ ውበት ይልቅ ኦፍኮርስ አካላዊ ውበታቸው ስትነግሪያቸው ደስ ይላቸው። ማንኛውም ሰው ደስተኛ ነው የሚሆነው። ታምራለህ፣ ቆንጆ ነህ ስትሉት የሚደብረው ሰው አይኖርም። ነገር ግን እሱ ላይ ብቻ ተኩራችሁ እንድትነግሩት አይፈልግም። ውስጣዊ ውበቱን እንድታዩ ይፈልጋል። ያን ማየታችሁ የተለየ ስሜትና ደስታን ይሰጠዋል። እንዲህ አይነት ስሜትና ባህሪ የምታዩበት ከሆነ ይሄኛው ጤናማ ባህሪ ነው ብለን ልንጠራው እንችላለን። ምክንያቱም ትዳሩ ስትገቡ አለመግባባት፣ መጋጨት ሲፈጠር ግለሰቡ መልኩ ችግርን ግጭትን አይፈታም። በአእምሮ መብሰል ከሌለ ችግርና ግጭት ሊፈቱ አይችሉም። መልክ አለመግባባትን አያስማማም። እነዚህን ባህሪ የምታዩ ከሆነ መልካም ባህሪ ብለን እንጠቅሳቸው እንችላለን። አሁንም ግን እነዚህን ባህሪ ማየት ግለሰቡ ጥሩኝ እንዳይሄድ ወደሚል መብሰልሰል ግን ሊከታችሁ አይገባም። እነዚህን ነገሮች ማወቅ፣ እነዚህን ባህሪያት ግለሰቡ ለማየት ግን ከግለሰቡ ጋር ጤናማ ፍቅር ለመመስረት ሊያበረታታችሁ ግን ይገባል። በዛሬ ቪዲዮ ላይ አንድ ጠቃሚ ሐሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ባስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።